Welcome, guys. It's submission day. It's Q&A session for if you have any blocker or any thing you face while finalizing your submission. So if you have any question, you can raise it and we will try to fix it for the final time, I think, for this week. So you can we expect anyone who join this session have some questions, or it's Q&A for session. We don't have anything to present or to show you guys, just to see if you are, if there's any question and we can address it together. So it's open call. You can share any blocker or anything that works for you. Earlier was facing while trying to I use I think it's he used IQR to handle the outliers, but his specific column was having no variance of zero or variance of zero. That's what we were discussing. But if you have any question, you win the session now. ዮሴፍ ኮንቲኒ እሺ ቴንክ ዩ። እኔ እዚህ ጋር መጠየቅ የምፈልገው እንትን የምንጠቀምበት ኬዝ አለ ወይ? ስታንዳርድ ስኬለር የምንጠቀምበት እና ማንጠቀምበት ኬዝ አለ ወይ? ምክንያቱም አሁን እኔ ስጠቀም ለሞዴሌ ጀስት ሲምፕል ሊኒየር ሪግሬሽን ሞዴሉ ያለ ስታንዳርድ ስኬለር ሳልጠቀም በፊት 0.5 ሆነ አር ስኩዌሩ እንትኑ ሪዛልቱ፣ ግን ስታንዳርድ ስኬለር ከጠቀምኩ በኋላ ማይነስ 11 ሚሊዮን ምናምን ሆነ እና ኬዙ ምንድን ነው የምንጠቀምበት እና ማንጠቀምበት ምን ለየው በምንድን ነው ለማለት ነው። ቲንክ ጀነራሊ ስኬለር የምንጠቀመው በጣም ዳታችን ሬንጅ በጣም ሰፊ ሲሆን ተዋንድል ዛት የሆነ ሬንጅ ውስጥ አስገብተን መለስ እንዲመች ነው። በጣም እንትን ነው ይሄ ነው። ዲስፐርስ የሆነ ዳታ ሲሆን ወደ የሆነ ሬንጅ ውስጥ እንትን አድርገን ነው። በት ስንት ነበር ያልከው? እንትኑ ምንድን ኮኔክሽን ኢሹ በስታንዳርድ ስኬለር ስጠቀምና ሌላ አንተ ሚኒማክስ ተጠቅመህ ነው ወይስ ሳትጠቀም ስቀር? ኖ ምንም አይነት እንትን ሳልጠቀም ስቀር ምንም ሳልጠቀም ስቀር ሪዛልቱ አር ስኩዌር ሪዛልቱ ኖርማል ሊሆን ልክ እንደ 0.5 ምናምን ነው የሚሆን፣ ግን ስታንዳርድ ስኬለር ስጠቀም 11 ሚሊዮን ምናምን ነው የሚመጣው። እና ኬዙ ምንድን ነው ለማለት ፈልጌ ነው። ምን እንዴት እንለየዋለን የምንጠቀምበትና ማንጠቀምበት ሜቶዶችን ለማለት ነው። ጀነራሊ ስፒኪንግ ስኪል እንዳልኳችሁ ነው። በስክሪሻል ሞስት ኦፍ ማሽን ለርኒንግ ፕሮብለሞች ላይ በጣም ስፔሻሊ ስፒዱን እንትን ለማድረግ በጣም ዳታችን እንዳልኳችሁ እንትን ሲል ቶሎ ኮንቨርጅ እንዲያደርግ፣ ያ ማለት ወደ እንትናችን ምንድን ነው ሞዴላችን ቶሎ እንትን ላይ ፊት እንዲያደርግ ወደ የሆነ ሬንጅ እንሰበስበዋለን ጀነራሊ። ኖርማሊ አሁን ዳታ ያን ያህል እንትን ካልሆነ አያስፈልግም፣ ግን በጣም የተራራቀ ቫሉ ሲኖር ጀስት ጀነራሊ ቱ ኮንቨርጅ እንዲያደርግ። ኮንቨርጅ ማድረግ ማለት ቶሎ ወደ ሞዴላችን ፐርፎርማንሱ ቤተር እንዲሆን ማለት ነው፣ ወይም ደግሞ ዳታችንን ሪፕሬዘንት ፊት እንዲያደርገው እየሞከረ ነው ሁሉንም ዳታ ኦፕቲመም የሆነ እንትን የሚለው እና ቶሎ ወደዛ እንትን እንዲል ነው የሚያግዘን ማለት ነው። ፕሪ ፕሮሰሲንግ ላይ ብዙ ጊዜ እንጠቀመዋለን እንትን ላይ ግን፣ ፎር ዩር ኬዝ ስኬሊንግ እንደዛ የሚያደርግብህ ከሆነ ስናት ሁሌ ያስፈልጋል ማለት አለ። ቶሎ እንትኑ ላይ ቶሎ ቤስት ፊት የሚያደርገው ሞዴል ላይ ለመድረስ ኦር ኢምፕሩቭ ለማድረግ ነው እንትናችንን የምንጠቀምበት እና ኢፍ ዩ ፌስ እንደዚህ አይነት እንትን ሌላ የገጠመዋለ ያለ ስኬለር እና በስኬለር የሞከር ኢፍ ዩ ጋይስ ፌስ ኤኒ ስች ካይንድ ኦፍ ኢሹ ያለ ስኬሊንግ ሴፍ ዋን ዋት ዱ ዩ ዩዝ ፎር ዌል ምንትን ሞዴል ስታደርጉ ስኬለር ተጠቅመሃል? ሚኒማክስ ነው ኤኒ ስኬሊንግ ወይስ በባዶ ዩካን ራይት እንትን ካላላችሁ ኦልሬዲ እዚህ ላይ እየሰራችሁ ነው ወይ ሰርታችሁታል ብዬ ኤክስፔክት አላያለ። እንደዚህ ሁላችሁም ላይ ያለ እንትን ነው ኤክስፔሪየንስ ነው ወይስ
ዚት ወይ ዮሴፍ አንድ እንትን ያደረገበት ለሱ ብቻ ነው የሚለውን ለማወቅ ዩዚንግ ስኬሊንግ ኤኒ ማውራት የሚችል ብሩክ ኦር ኤኒ ኦፍ ዩ ጋይስ እንትን ሞዴል ስታደርጉ ስኬለር እየተጠቀማችሁ ነስ በባዶ ነው ቤተር እንትን የመጣላችሁ። ጀነራል አይዲያው ግን ሚን ማክስ ስኬለር ለምሳሌ በዜሮ እና በአንድ መካከል ያንን ዳታ ያመጣዋል። ስታንዳርድ ደግሞ አይ ቲንክ ከኔጌቲቭ ዋን እስከ ዋን ነው እንትን የሚለው እሱ። ኤኒዌይስ ለሞዴሊንጋችን ቤተር ፐርፎርማንስ እና ስፔሻሊ ስፒድም እንዲኖረው ቶሎ ኮንቨርጅ እንዲያደርግ ያ ማለት ቶሎ ቤተር ዳታችንን የተሻለ ፊት የሚያደርግ ሞዴል እንድናደርግ ኮንቨርጅ ማድረግ ማለት እንደዛ ነው። ኮንቨርጅ ማድረግ ማለት ኤምኤል ላይ ኢራራችን ቶሎ ሚኒመሙ ላይ እንዲደርስ እንዲረዳን ነው የምንፈልገው። እና ሶ የሞዴሊንጉ ፓርት ሳይሆን ለዛ ፋሲሊቴሽን ነው ማለት ነው። ሶ እንደዛ አይነት ኤክስፔሪንስ ካለ ለስኬለርም እንትን ማለት ትችላለ። ኖርማሊ ቱ ስሞል እና ቱ ላርጅ ቁጥር ሲኖር ኒውመሪካል እንትን እንዲያጋጥመው ነው ወደ የሆነ ስኬል የምናደርገው እና ጀስት ዋንት ቱ ኖ ኢፍ ኢትስ ኬስ ፎር ኤቭሪባዲ ኦር አንተ እንትን ሃንድል ያደርክበት ነው። ሁሉም ሞዴሎች ናቸው አራቱም ሞዴሎች እንደዚህ አይነት እንትን ያጋጠመ አይ ኖ ሌሎቹ ሞዴሎች ላይ ምንም እንትን የለውም፣ ምንም ለውጥ የለውም። ግን ሊኒየር ሪግሬሽን ላይ ነው ወደ በጣም አንኤክስፔክትድ ቫሊዩ የሚኖር። ኦኬ ኦኬ የዛኛው በስኬሊንጉ ግን ቤተር እንትን ያለ ስኬለር ከሆነ ኦኬ። አሁን ለምሳሌ እኔ ያን ካያችሁት የሰጧችሁ ዲሞም ላይ ሚኒማክስ አለ ስታንዳርድም አለ፣ ሁለቱንም እየሞከርኩኝ ነበረ። ሚኒማክስ የተሻለ እንትን ስለዋለልኝ ነው። ይሄ ግዴታ ይሄኛውን ትጠቀማላችሁ ምናምን የሚባል ነገር ሳይሆን ፋሲሊቴሽን ስለሆነ ኦኬ። በዛኛውም እንትን ካልልህ ኦኬ ግሬት በት ወንተቱ ነው። ዋት አባውት ኦሊያድ ስኬለር ተጠቅመሃል ኦር ትንሳኤ? ዋን ኦፍ ዩ ጋይስ መጻፍም ትችላላችሁ። ሌላ ደግሞ ሃይፖቴሲስ ቴስቲንግ ላይ የሚያለ ከሆነ ስለሱ መጠየቅ ይቻላል። ኦኬ አይ ቲንክ ፖርታሉም ሰምሃው ነገም ዛሬም እንትን ስለሚሆን ቁም ነገር ስለሚሆን እዛም ላይ ያለ ሊሆን ይችላል። ሆሊዴይ ታይም ስለነበረ አይ ቲንክ ሰም ዲሌይ ነበረ አንዳንድ ልጆች ጋር። ኦኬ ኤኒ ፓርት ኦፍ ፕሮጀክት ፋይናላይዝ ስንል ሌላውን እንትን ለማድረግ ሳይሆን ኤኒ ፌዝ ላይ ብትሆኑ ኦኬ ዩ ካን ሼር ኢት ሂር ኢፍ ዩ ሃቭ ኩዌስችን። ይሄን ጆይን ስታደርጉ ያው ጥያቄ ያለውን ወገባው ብለን ነው የምናስበው። ዮናታን ፊት ለፊት የምታዩኝ ነው ኤማኑኤል working on it great so any blocker or any question while trying to finalize or on any phase of the project it's Q&A session so where anyone who joined this meeting የሆነ ጥያቄ አለው ብለን እናስበው so I'm working on hypothesis Emmanuel okay do you have any blocker or any question? Or any other of you ማውራት ካልቻላችሁ መጻፍም ትችላላችሁ። ኪው ኤንድ ኤ ሴሽን ስለሆነ የሆነ ጥያቄ or some blocker or anything there is something you have ልጠይቁ ወይ ደግሞ እንትን ልትሉ የመጣችሁት ብለን ኤክስፔክት የምናደርገው ሰው ሼር ኢት ኢፍ ዩ ሃቭ ኤኒ ኩዌስችን።
اوكي جريت قدست. ماشي. يا بريدكت بنعرفه توتال بريمير من كليم النايدل. ماشي. اندزاك هنا ሁለት ፕሪዲክት አንድ ሁለት ፕሪዲክት የሚደረጉ ቫሪያብሎች ነው ያሉን ማለት ነው። ዳት ሚንስ ዘ ሞዴል ቢካም ኤት ኖ የመጀመሪያ እንትን ላይ ቶታል ፕሪሚየም ነው የሚጠይቀው በቬክል ኦር የኦነሩ ኢንፎርሜሽን። እነዛን ፊቸሮች ተጠቅማችሁት ፕሪሚየማቸውን ካለው ዳታ ፕሪዲክት የምታደርጉ ነው። በሱም ተጠቅማችሁ ትሬን አድርጋችሁ ነው። ኦኬ ዋት አባውት ዘ ክሌም is there any specific part claim on anyways if it's if it's going to be claim on kohona ya bekelun or onerochun data tetekmesh mahi you can add on this እንዳልሽ ሁለት ነገር ነው ፕሪዲክት የሚደረገው። ሁለት ሴፓሬት ሞዴልም ነው ትሬን ማድረግ የምችይው ለክሌሙ ለብቻ ለእንትኑ ለብቻ እኔ ግን አንድ ኮንሰርን አለኝ ከሁላችሁ ማወቅ የምፈልገው ኖት አባውት ዲስ ስፔሲፊክ ቻሌንጅ ነምበር ኦፍ ሰብሚሽን እየቀነሰን ያለው እና ዋት ኩድ ቢ ዘ ሪዝን። ጥያቄው ለሁላችሁም ነው። እዚህ ጋር እንትን ምናምን የሚለውን ሰሚት ለማድረግ ቀጣይቱ ዊክ ስሪ ላይ ይተላለፋል ተብሎ ነበር እና አሁን ሰሚት ለማድረግ ሲሄድ እንትን ተደርጓል፣ ምንድነው ብሎክ ተደርጓል ምናምን ይላል እና እሱን በተመለከተ እሱ ላይ ሰሚት ያላደረግንም ልጆች አለን። ተላልፏል ማክዳን ምናምን ተላልፏል ብላ ስላለች ማለት ነው። ዊች ዋን የነን ቴክኒካል ነው የፒሩ ነን ቴክኒካል ፒሩ ሰብሚሽን ፒሪድ ክሎዝድ ነው የሚለው እንትን ልንል ስንል ልናስገባ ስንሞክር ሜይ ቢ በሱ ምክንያት ሊሆን ይችላል ለማለት ነው። ያው ዴድላይን ይኖረዋል፣ ግን ስፔሲፊካሊ ለነን ቴክኒካሉ እርግጠኛ አይደለሁም። እንደተራዘመ ነው የማውቀው፣ መቼ እንደሆነ አላውቅም፣ ግን አይ ዊል ቼክ። ከዛ ውጭ ዋለው ዋት አባውት ዘ ቴክኒካል ቻሌንጅስ ማውራት ካልቻላችሁ ሚክሮን ራይት አማኑኤል አመሰግናለሁ። አይ ለማሌ ጥያቄ ነበር እና መልስ ማለት ላይክ ብዙ ሰው ሰሚት የሚያደርገው የሚመስለኝ አይ ቲንክ ብዙ ሰው ሰራተኛ ነው ስራ ላይ ያለ ሰው ነው እና ቪዲዮዎቹ በጊዜ አለመለቀቃቸው ይመስለኛል። እንዳልኩሽ ሁሉም ሰው ሰራተኛ ስለሆነ የሚመስለኝ ላይክ ቪዲዮዎቹ ቶሎ ቢለቀቁ ሰሚት ለማድረግም ይመቻል። ያ እሱን ኖት አድርገን አክቹዋሊ ያው ፊክስ ለማድረግ ሞክረናል። ቢያንስ ዴሊ ያሉት ቪዲዮዎች እየተለቀቁ ይመስለኛል። ዛሬ ትላንትና ምናምን ፊክስ ተደርጓል እስካለኝ መረጃ አፕዴት ናቸው አሁን ያሉት ቱቶሪያሎች። እነሱ ከተስተካከሉ ሰብሚሽን መጠበቅ እንችላለን ማለት ነው። እንደ ጀነራል አንደርስታንዲንግ አይ ቲንክ እንደዛ ይመስለኛል። ሞስትሊ ላይክ ኤልያስም ኦልሬዲትም ላይክ ኮሚኒኬት እናደርጋቸዋለን ከእነሱ ጋር እና ያው ቤዚክ የሆነ ኢንፎርሜሽን ኦር ዋት ከኛ የሚጠብቀውን ኢንፎርሜሽን ከእነሱ የሚጠብቀውን ኢንፎርሜሽን ይሰጥናሉ። አይ ላይክ ከኛ ሳይድ ማስተካከል ያለብን እና አርሊ ሜጀር መውሰድ ስላለብንም ነው እየጠየኳቸው ያለሁት። ቪዲዮዎቹን ኦልሬዲ እንትን እያደረግን ነው፣ ሴት እያደረገልን ይመስለኛል። አሁን የተስተካከለ መሰለኝ። ኤኒቲንግ ዊ ካን ሄልፕ አውት ሌትስ ሄልፕ አውት እና ሌትስ ትራይ ቱ ሰክሲድ ቱጌዘር።
የማህሌት ኮንሰርን ላይ ሀሳብ ለመስጠት ነው። ሶ እኔ ፐርሰናሊ የፐርሰናል ኮመንቴ ነው የማወራው። ትሬኒንጉ በሁሉም ስታተስ ቆንጆ ነው ወይ ነኝ። ስፔሻሊ እናንተ የምትሰጡን ምህል ታትማት በጣም ቆንጆ ነው። ሜቢ የሚመስለኝ የትሬኒንግ ኮንሰፕታችን አሁን እዚህ ጋር ከምናየው ትሬኒንግ ጋር በጣም ይለያያል። ሶ አት ደ ፈርስት ታይም ትንሽ ኢንቴንሲቭ ሲሆን ስፔሻሊ የማናውቀው ነገር ቶሎ ቶሎም ሲመጣ ሪዚስተንስ መኖሩም ይጠበቅ ነው። ምናልባት ለዛ ይሆናል ቁጥሩ የሚቀንሰው። እኔ እንደዛ ነው የማስበው እንጂ ዩ ጋይስ አር ዱይንግ ጉድ እና ሀልፕ እያደረጋችሁ ነው። ይሄ እንድታውቁ ስለፈለግኩ ነው። ቴንክስ ቅድስት። ግን ዞሮ ዞሮ ሞር አባውት የነበሩትን ትሬኒንጎች ወይም ከዚህ በፊት ልንወስዳቸው የምንችላቸውን ትሬኒንጎች እናውቃለን። ግን ኤቢት ሞር ኢንቴንስ የሆነበት ምክንያትም እኛ ከኮንፈርት ዞናችን ወጥተን ማይንድሴት ቼንጁ እንዲኖረን ነው። እና ዞሮ ዞሮ ስራ አለም ላይ ሁሌም የለመድነው ስራ አይደለም የሚመጣልን፣ እና አዲስ ኢንቫይሮንመንት ነው፣ አዲስ ነገር ነው የሚመጣው። እና ለዛ ራሳችን እንድናዘጋጅ ስለሆነ አትሊስት በዛ መልኩ ሌትስ ቢ ሞቲቬትድ። ቲንክ አዲስ ጆይን ያደረጉ ልጆችም አሉ። እስኪ ወንዴ ሴሽን ኢፍ ዩ ሃቭ ኤኒ ኳስችን ዋይል ፋይናላይዚንግ ዩር ዲስ ዊክስ ፕሮጀክት አድሬስ ማድረግ እንችላለን። ኦር ኤኒ ሀሳብ ካላችሁ የፕሮግራሙ አካሄድ ላይ ይሄ ቢስተካከል እና የምትሉት እሱ ላይ ነው እያወራን ያለ ነው። አዲስ ጆይን ያደረጋችሁ ኢፍ ዩ ሃቭ ኤኒ ሰጀሽን ኦር ስለ ፕሮጀክቱን ያላችሁ እንትን ካለ ዩ ካን ሬዝ ኢት። ማውራት ካልቻላችሁም መጽሐፍ ትችላላችሁ። Yeah, I think we can end the session here. Okay. If you don't have question or anything you want to say, we can end the session here. Mahi, anything you want to add? Or? Nothing more. They can reach out to us. They can direct DM for us. Nothing more. Okay. Thank you guys for joining. Okay, thank you. Have a nice evening.